ቅዳሜ ከሰዓታችን ወደ ቀድሞ የህትመት ውጤቶች ልንወስዳችሁ ነው። እንግዲህ እንደተለመደው ከቀድሞ የህትመት ውጤቶች ለየት ያሉ ገረም ያሉ ነገሮች ወደ እናንተ እናቀርባለን። በነገራችን ላይ ባለፈውም ጸገነት ማስተላለች 7696 ኬኬ ላይ የተለያየ ቀድሞ የህትመት ውጤቶችን ብትልኩልን እኛ መልሰን ስማችሁን ጠቅሰን ወደ እናንተ የምናደርስ ይሆናል። የዛሬ ሁለት ሐሳቦችን ይዘናል። ጠቅልና ሰራዊቱ ከተሰኘ መጽሔት ነው። ይህ መጽሔት በ1947 ዓመተ ምህረት ይዞት ከወጣው ሁለት አስገራሚ ነገሮች ጀባ እንላችሁ ዘንድ ወደናል። ለጸገነት ካንቺን ጀመር። እሺ፣ እኔ ጋር የልጅ አበል። የልጅ አበል? አበል አቤት አቤት አቤት። እሺ፣ የልጅ አበልን የተመለከተ ጽሑፍ ነው እኔ ጋር ያለውና ለተራ ወታደርና ዝቅተኛ ሹም የልጅ ልዩ አበል ይሰኛል ራሱ ራሱ ማለት ነው። እና በንጉሰ ነገስቱ መንግስት የጦር ሰራዊት ውስጥ ያለ በቅንነት በታዛዥነት በታማኝነት የገባውን ቃል ኪዳን በማክበር ጠብቆ ለሀገሩና ለንጉሰ ነገስቱ በሙሉ ልብ በማገልገሉ በነባርነት የተመዘገበ ማናቸውም ተራ ወታደርና ዝቅተኛ ሹም ከተመዘገበበት ቀን ጀምሮ በእያንዳንዱ ልጅ እየታሰበ ልዩ አበል ከደሞዙ ላይ እየታከለ ይከፈለዋል ይላል ጽሑፉ። በንጉሰ ነገስቱ መንግስት የጦር ሰራዊት ውስጥ በአገልግሎት ላይ የማይገኝ ተራ ወታደርና ዝቅተኛ ሹም የልጅ ልዩ አበል ተከፍሎታል በማለት ከዚህ በላይ በምዕራፍ 4 በቁጥር 8 ስለ ነባርነት ለእያንዳንዱ ባለጥቅም የተፈቀደውን የደሞዝ ጭማሪ አያስቀርበትም። ለእያንዳንዱ ባለመብት የልጅ አበል የሚከፈለው ቢልና ሀ ልጆች ከወላጆቻቸው ጋር ሲኖሩ፣ ለ በወላጆቻቸው አሳቢነት በሌላ ቦታ የሚኖሩ፣ ሀመርሃ ለአቅመ አዳም ያልደረሱና ሌላ መተዳደሪያ ስራ ያልያዙ ሲሆኑ ብቻ ነው አበል የሚከፈለው። ይገርማል። እንግዲህ የልጅ አበል ሲባል እኔ ሰምቼ አላቅም። የሰማሽበት አጋጣሚ አለ? ሰምቼ አላቅም። ገና ከዚህ ጽሁፍ ጠቅልና ሰራዊቱ 1947 ዓመተ ምህረት የተጻፈ ጽሁፍ ነው። የልጅ አበል እኔ ሰምቼ አላቅም። ምናልባት የምንሰማው ምናልባት የህክምና ለምሳሌ አባት አንድ መስሪያ ቤት የሚሰሩ ከሆነ ወይ እናት የምትሰራ ከሆነ የሚሰሩ ከሆነ ልጆችም ህክምና በነፃ እንዲያገኙ አንዳንድ ጊዜ እንደዛ አለ። አልፎ አልፎ አንዳንድ መስሪያ ቤቶች ደግሞ አገልግሎታቸውን ይሰጣሉ። አሁን ቴሌ ከሆነ ስልክን፣ እንደዚህ መብራት ኃይል የሚሰራ ከሆነ መብራት ኃይል የተወሰነ፣ የቤቶች ኤጀንሲ የሚሰራ ከሆነ የኪራይ ቤት እንደዚህ የተወሰነ፣ እንደዚህ አይነት አገልግሎታቸውን የሚሰጡ ድርጅቶች አሉ። በአበል ደረጃ ግን የመጀመሪያ ጊዜ ነው የሰማሁት። እና በንጉሱ ዘመን የነበረ በተለይ ለጦር ሰራዊቱ የሚሰጠው ልዩ ጥቅማ ጥቅም የሚያሳይ ነው። መስፈርቶችም አሉት። ሀለ ሀመር ውሃ ብሎ ያስቀመጧቸው መስፈርቶች አሉ። እነዚህን መስፈርቶች የሚያሟሉ እንግዲህ ልጆች አበል ያገኛሉ ማለት ነው። መልካም። ስለዚህ የልጅ አበል ደጉ ዘመን የሚባለው ወዱ አይደለም ማለት የልጅ አበል ነበር። መልካም፣ እናመሰግንሻለን። እኔ ጋም ያው 1947 ጠቅልና ሰራዊቱ ከሚለው መጽሔት የተወሰደ ነው። እውቀት ስለ ይሄ ደግሞ የሚያወራው ስለ እውቀት ነው። ወታደር ቤት ሲቀጠር ሰው አራቱን የሂሳብ ቁጥሮች መሰረታዊ የሂሳብ ቁጥሮች መደመር፣ ማካፈል፣ መቀነስ፣ ማባዛት እነዚህን የማወቅ እና ሌሎችም ኪሎችን የማወቅ ነገር ሁልጊዜ ይጠበቅበታል እና የእሱን የያዘ ታሪክ ነው። እንደሚከተለው ይነበባል። እውቀትና እርምጃው ነው የሚለው ርዕሱ ራሱ። ሰራዊቱ ከትምህርት በፊት እንግዲህ ከብዙ ታሪክ ውስጥ የተቀነጨበ ስለሆነ የሚያወራው ታሪኩ ሀሳብ ሁሉ ስለ ጠቅልና ሰራዊቱ ስለሚባለው የጦር ክፍል ነው። ሰራዊቱ ከትምህርት በፊት በአራት ደረጃዎች ሲከፈል፣ የመጀመሪያው ደረጃ ተማሪዎች ከዚህ ቀደም የአማርኛ ንባብና ጽህፈት አራቱንም የሂሳብ መደቦች የማይችሉ ቁጥራቸው 988 ወታደሮች ነበሩ። የቀሩት ሶስቱ ደረጃዎች ማለትም 1312 ወታደሮች ከላይ የተጠቀሱትን ትምህርቶች የጀመሩና ከነሱም ውስጥ የጠለቀ ትምህርት በማሻሻል ከ988ቱ አዲስ ጀማሪዎች መካከል 421 ወታደሮች ዝቅተኛ ሹማምንቶች ተምረው ቢፈተኑም ይላል። በዚህ ጋር ነው የሚመጣው። ቢፈተኑም ለጊዜው በእያንዳንዱ የትምህርት መደብ የተወሰነለትን ቁጥር ባለማግኘታቸው ፈተናውን ሳያልፉ ቀሩ።
እንግዲህ ያ አንጻራዊ ነው በርግጥ ያው የትምርት እንደየዘመኑ ይወሰናል እና በሚሊተሪ ቤት ወይም ደግሞ በጦር ቤት ያሉ ወታደሮች ወይም በተለያየ ሙያ ውስጥ ያሉ ሰዎች መሰረታዊ ዕቀቶችን እንዲያውቁ ይተበቅ ነበር ግን የሚወርቁት ቁጥር በጣም ከፍ ያለ ነበር በጣም ብዙ ነው አዎ ግን በጦር ቤት ይደረግ የነበረውንም የቀለም ትምርት ወይም ደግሞ ዘመናዊ ትምርት የማባረታታት ነገር እግረ መንገድ የምናይበት እና ጽግዬ አሁን ደግሞ ተፈትኖ ይብለሽ እንዳጠይቀኝ አደረ ቁጥራቸው ግን ብዙ ነው የሚወርቁት በጣም ብዙ ነው የሚወርቁት አዎ በጣም ብዙ ነው ምን ይሻላል ምን ይሻላል እንዴ ይሁን ይሄ እኮ 1947 ታሪክ እኮ አመጣሽው ዘመንን ነው የምናወራው ታሪክን ነው የምናወራው አዎ ታሪክን ነው የምናወራው ደስ ይላል በጣም ደስ ይላል በጣም ያው እንግዲህ ለዛሬ በቅዳሜን ከሰዓት የድሮ ሰዓታችን ላይ ከድሮ ከጥንት መዛግብት ያገኘነውን አካፈልናችሁ ሳምንት ደግሞ ሌላ እንዲሁ ይዘንላችሁ እንመጣለን ፕሮግራሞቻችን እንግዲህ ይቀጥላሉ አብራችሁን ቆዩ